ማሚ ያድኝ እያለች እንደ ተለመደው ሁድን ከቤተሰብ ጋር ቴሌቪዥን እየተመለከትኩኝ ያሳለፍኩት ራኬብን የተካችሁን አዲሷን ልጅ የራኬብ መንታነች ወይ ይያልን እየተቀላለድን ሁድን በኢቢኤስ አልቆ ፀሐይቱን ማዘግዝቃ የማይደርስ የለም ሰይፊሻ እንደ ተለመደው 3 ሰዓት ላይ ከተፋለ 3 እንግዶች ነበሩት በሚያስቀው መግቢያው ጀምሮ ወደ ድምጻይ ፍጹምቲ ይዞን ወደ አሜሪካ ነጎደ ፍጽይ በቅርቡ ከቀናቶች ስቃይ በኋላ ከኮሮና ገግሞ ነው ከሰይፉ ጋር ስለሁኔታው በደንብ የተጫወቱት ፍጽይም ለምዱና ምክሩን ለግሶን ተሰናበተን ሁለት እንዶች ራቅራቅ ብለው ከሰይፉ ፍለፊት ወደሚገኘው ነጭ ሶፋ ላይ ተቀምጠዋል እናትየው በጸጸት የተሞላች ትመስላለች አው የማራኪናትና አባት ናቸው ከቀናት በፊት ኢቢሲ ላይ ቀርበው በጨረፍታ ሰምቻቸዋለሁ የተለመደው የመኪና አደጋ ህዝባችን እኮ አለቀ ብዬ በውስጥ ያስበ ያለፍኩት ክስተት ሰይፉ ላይ ሳይው በተለይ እናትየውን ሳያት እንዴ እቺ ሴት እኮ መቸለት ስታነባ ስትንሰቀሰቅ አልነበረም ወይ ብዬ ድምጹን ጨምረን ከቤተሰብ ጋር የሰይፉን ከወትሮ ለየት ያለ የሐዘን ፊቱን እያየን መከታተል ጀመርን 3 ደቂቃዎች ቆይታ በኋላ አይኔ በእምባ ተሞላ ላለማልቀስ ትግለኝ ጀመርኩ ማማ አድኝ እያለችኝ ብላ አረፍተ ነገሩን ሳጨርሰው እናትየው ፊቷን ሸፍና ማንባት ጀመረች የሲቀዋ ድምጽ ይሰማል እንደምንም ታግላ መናገር ቀጠለች ልጅን ማጣት ከባድ ነው በጣም ከባድ ነው በጣም ከባድ ነው ድምጿ ይሰማኛል በጣም ያልታሰበ ውርጅብኝ እኛ ነው ወርዷል አለች ቀጠለች እንደዚህም አለች አሁንም እዚህ አደባባይ ላይ ወጣ ነው እንደው በእኛ የመጣው ነገር በሌላ እንዳይመጣ ነው ቃጠሎ እኛ ላይ ቁም ምድር ነው የተገለበጠብን ብላ እንደጨረሰች ሰይፉ ጥያቄውን ቀጠለ አንድ ሁለት እያለ ጨዋታው ቀጠለ ሳላስበው እንባይ ወረድ ጀመረ ቤት ውስጥ ሁላችንም ማልቀስ ጀመርን ሰይፉም እንባውን መቆጣጠር አልቻለም ሲቃ እየተናነቀው ቃለ መጠይቁ መቀጠል ስላለበት እንደምንም ራሱን አረጋግቶ ፕሮግራሙ ቀጠለ እኔ አልቻልኩም አይ ተረጋግቼ ነገ ሲጫን ዩቲዩብ ላይ አወራለሁ ብዬ ሳሎኑን ጥዬ ወደ በረንዳ መረው ማራኪ የኔ ልጅ ብትሆንስ ለዛውም የመጀመሪያ ልጅ ምን ሆን ነበር ለማስብ እንኳን አልፈልኩም ማራኪ ማናት እንዴትስ ሰይፉ ላይ ደረሰ ታሪኩ እንደዚህ ነው እናት ሁለት ልጆቿን ለወኪዛቸው ከመኖሪያቸው ከካዛንቺስ ተነስተው በስጢፋኖስ ቤተክርስቲያን አድርጋ የኢሴን ዳገት እየተጫወቱ የግርኛው መንገድ ይዘው ወደ መኖሪያ ስፍራቸው ሊደርሱ 10 ሜትር ሲቀራቸው ከታች ዳገቱን ይወጣ የመጣ አውቶቡስ መረጃው እንደሚያመለክተው እዛ ጋር ከመድረሱ በፊት የመብራት ፖልና ዛፎችን ገንጥሎ እንዳለፈና እነማራኪ ጋርም ሲደርስ የግርኛ መሄጃ ላይ ወጥቶ ከታናሽ እህቷና እናቷ ገንጥሎ ማራኪ ወሰዳት ይሄን ወሳፋሪ ታሪኩ እየተለመደ የመጣው የቀን በቀን ሰቆቃችን ወደ ቃለ መጠይቁ ለመልሳችሁ አባቷ አቶ ግርማ እንደዚህ ያለው ለሰይፉ ፈጣሪ ባርኮ የሰጠኝን የመጀመሪያ ልጄን ማራኪን ብሎ ሳይጨርስ በሲቃ ድምጹ ቀጠለ ልክ እንደ ስሟ ህይወቴን ማረከችው በመፈራው ነገር ማጣቴ ሰቆቃውስ ከቶኛል የዋንተ ልጅ አለ ሰይፉ ራስን በዛ ቦታ አስቀምጦ ማየት ነው እና ብሎ ቀጠለ የእናትየው የታፈነ የለቅሶ ድምጽ ይሰማል ካሜራውም ይሄንን ፎቶ አስመለከተን ኩሩ አባት የበኩር ልጁን እንኮኮ ብሎ አለቀስኩኝ ራሴን በሱ ፋንታ ሳልኩት አባት ግርማ ቀጠለ የቀረኝ ብሎ አሻንጉሊቷን ሲያወጣ ያላለቀሰና ያልተከዘ አልነበረም ያባትየውና እናትየውም ባ ይየባሰ መጣ
ቀጠለ አባት ታናሽ እህቷ ፍቅር እህቴና ታመጡልኝም ወይ ይያለች ስትጠይቀን ነበር በመጨረሻም ነገርናት አለቀሰች ለምን ሐኪሞቹ አክሟትም ብላ ጠየቀችን ምን መልስ ተሰጣለህ አላባት ይያለቀሰ ሰይፉም እኛም አልቀሳችንን ቀጠልን የቀረውን 10 ደቂቃ ራሳችሁ እንድትመለከቱ ተፈልጋለሁ የኔ ጽሑፍ ብቻ መልሃ ሀገሪቱ የተሰማውን ስሜት ሊያስማችሁ አይችልምና እባካችሁ ሰይፉ ላይ ግቡና አሁን ይሄን ቪዲዮ ተመልከቱት ከዛም በቁም እየጨረሰን ስላለው የሀገራችን የትራፊክ አደጋ እንወያይበት የማራኪ ቤተሰቦች በልጃቸው ስም ማራኪ ፋውንዴሽን ሊያቋቁሙ ነው በእኛ ይብቃ በማለት ማራኪ ያውቁሽ ትናንት ነው ታሪክሽንም የሰማሁት ፎቶሽንም ያየሁት ቤተሰቦችሽ ምን ያህል እንደሚወዱሽና እንደሚሳሱልሽም ተመለከትኩ ባንቺ ብቃም አልኩኝ ራሴን በአባትሽ ምትክ አስቀመጥኩት ግን ለማሰብም ከበደኝ ማንንም ላይ አይድረስ በስምሽ ለሚቋቋመው ተቋም ምን ጊዜም አብረንሽ ነን ፈጣሪ ነፍስሽን ይቀበል መጽናናትን ለቤተሰቦችሽ ይስጥ አሜን ፍልቅልቁ ካሊብን ማራኪ አስተውሰችኝ ፍልቅልቁ ካሊብ እንደወጣ ቀረ ይሄው ዛሬ ተረሳ አይደል ይሄ ነው እየሆነ ያለው እስከመቼ ዝም ብለን እንቀመጣለን የእያንዳንዳችንን ቤት እያንቋቋ ነው እንንቃ በማራኪና በካሊብ ይብቃ የዛሬ መልእክታችን ነው እንደሰማችሁት ታሪኩ እንግዲህ እጅግ ልብ የሚሰብር ታሪክ ነው ትላንትና ሰይፉ ላይ ተመልክቻለሁ ዛሬ ነው ይሄን ፕሮግራም ለማዘጋጀት ሶስን የቀረውን ጨርሼ ተመለከትኩት እጅግ አልቅሻለሁኝ በጣም ተሰምቶኛል አማማቷ በጣም ነው ልብ የሚነካው እንደምታውቁት ግረኛ መንገድ ላይ ነው መጥቶ የገጫት የናትየውን እና ያባትየውን ሲቃ ሰሰማ ልቤ በጣም ነው ምሬ የተረበሸው ስቲል በራሴ ልክ ነሱን በኔ ቦታ አድርጌ ነው ማስበው ልጅዜምና በጣም ነው የሚያሳዝነው ቦታው ደግሞ እንደምታውቁት ይሄ ኢሴ ጋር መንገዱ ሰፊ መንገድ ነው ወደ ቤተ መንግስት ስለሚወስድ በደንብ የተገነባ ነው ሶስት መንገድ ሶስት ሌን አለው መሄጃ ሌኖች አሉት ከዛ ደግሞ ወደም የተገነባ የግረኛ መንገድ አለው እንግዲህ ይሄን ሶስት መስመር የግረኛው መስመር አልፎ መጥቶ ነው የገጫትና በሚያሳዝን ሁኔታ ደግሞ እዛ ጋር እናት ታናሽ እህቷ ፍቅርና ማራኪ ነበሩ እንደዚሁም የእናትየው እህት ነበረች ለይቶ ነው እንግዲህ ማራኪን የገጨው ሰዳት እናትየው በከፊል ተጎድታለች የስምንት ወርም እርጉዝ ናት እና ጭራሽ ለማሰብ ይከብዳል ይሆነ ያለው ነገር እነሱ ላይ እንደዚሁም መላ ኢትዮጵያ ውስጥ ማለት ነው በአመት ከ 5000 ሰው በአቨሬጅ ኢትዮጵያ ውስጥ ይሞታል በመኪና አደጋ እንደዚሁም ከ 7000 ሰው በላይ የአካል ጉዳተኛ ይሆናል ያው ለኮሮና ወይ ደግሞ አሁን ለሆነ ወረርሽኝ የምንተነቀቀውን ግማሽ እንኳን ብንተነቀቅ ይሄንን ቁጥር በተከፍተኛ ሁኔታ እንቀንሰዋለን የማውላችንንም በር ያንቋቋን ያለው ጅግጅግ ልብ የሚሰብር ታሪክ ነው ዋንኛው ይሄን ነገር ለማቅረብ የፈለኩት ሁላችንም በተለይ ሶሻል ሚዲያው ላይ ያለን ሰዎች ይሄን ነገር ለነገነዘብና ለናውቅ ይገባል የማራኪ የካሊብ የተለያዩ የወንድምህቶቻችን ማነቃቸው ህይወት በየቀኑ ያላግባብ እየጠፋ ነው ስለዚህ እባካችሁ ተጠንቅቀን እንዳ ተጠንቅቀን ሻገር መንግስት ደግሞ ቅጣቱ ላይ ትምርቱ ላይ በጣም መበርታት አለበት ያለበለዚያ በቁማችን ሁላችንም የሚጨርሰን መጽናናትን እንግዲህ ለማራኪ ቤተሰቦች እመኛለሁኝ በጣም ባላቃቸውም
መንፈስ ይድረሳችሁ ነው የምለው። ይሄን ፕሮግራም የምትመለከቱ ከሆነ እጅግ አዝኛለሁ። ነገር ግን በስሟ ደግሞ ይሄ ፋውንዴሽን ማራኪ ፋውንዴሽን ተቋሙ መቋቋሙ በጣም ደስ ብሎኛል። በሚንችለው ሁሉ እንደግፋችኋለን። አዲስ አውቶሽ ነን። በያላችሁበት ሰላም ሁኑልኝ። ጤናችሁን ጠብቁ። ጤና ይስጥልኝ።